ሰላም ጤና ይስጥልን እንደምናችሁ እኔ ደህና ነኝ እግዚአብሔር ይመስገን ሁሉ አማን ነው ሁሉ ፒስ ነው እኔ ደህና ነኝ በጣም እሺ በዛሬው ቪዲዮአችን ደግሞ የዩቲዩብ ሞኔታይዜሽን ፕሮሰስ ሁላችንም 4000 ሰዓት እና 1000 ሰብስክራይበር ከሞላለን በኋላ የሞኔታይዜሽን ፕሮሰስ ላይ አፕላይ እናደርጋለን ይሄም ከምናደርግበት ሰዓት 3 ስቴፖች አሉ አንደኛው የሞኔታይዜሽን የዩቲዩብ ፓርትነርሺፕ ፕሮግራምን አክሰፕት ማድረግ ነው አግሪመንቱን አይታችሁት አክሰፕት ማድረግ ነው እሱ ምንም ደቂቃ አይወስድም just ታነቡት ከሆነ ታነቡታላችሁ ካላነበቡ just accept አድርጋለሁ ምትሉት ነው ሁለተኛ የአድሰንስ አካውንት አውጡ ይለናል ሁለተኛው ስቴፕ የአድሰንስ አካውንት ማውጣት ሲሆን ሶስተኛው ደግሞ ዩቲዩብ ሞኔታይዝ ቻናላችን ሞኔታይዝ የሚያደርግበትና ሁሉንም ቪዲዮዎችን ኮንቴንታችንን እየገባ የሚከታተልበት ነው ማለት ቼክ የሚያደርግበት ከዛ በኋላ ለዩቲዩብ ፓርትነርሺፕ አሟልተናል ለሞኔታይዜሽን ፕሮሰስ ኦር አይደለም የሚለውን ነገር ነው የሚያደርግልን እና እኔ አፕላይ በማድረግበት ሰዓት AdSense monetization process ላይ በጣም ሁለተኛው ስቴፕ ላይ በጣም አስቸግሮኝ ነበር ይሄም 10 failed error እያለ አስቸግሮኝ ነበር እና በጣም ተስፋ ቆርጬ ነበር even በዩቲዩብ እንትን ላይ በጣም ተስፋ ቆርጬ ነበር ለሁለቴ ፌል አድርጎብኛል ይሄም ምንም ስፔሲፋይ አያደርጉትም ቻናላችሁ ለምን ፌል እንዳደረገ just ለሪኳሊፋይ አያደርግም ለአድሰንስ እንትን ኳሊፋይ አያደርግም ይላል ከዛ ገብታችሁ ኢን ዲቴል ስትመለከቱ ደግሞ ምን ይላል በቃ ምንም እንደዚህ ስፔሲፋይ የቻናላችሁ ያ ኳሊፋይ የማያደርግበት ስፔሲፋይ አያደርጉላችሁ just ፌል አድርጓል ኢረር ይላችኋል ሁለተኛው ስቴፕ ላይ ሞኔታይዜሽን ላይ ዩቲዩብ ሞኔታይዜሽን ላይ ገብታችሁ ስትመለከቱት ፌል ይላል ወይ ኢረር ይላል ከዛ እሱን እንዴት ነው እንትን በጣም ተስፋ ቁርጬ በጣም ተበሳጭቼ ለሁለቴ ስሞክረው እንትን አልኩኝ ከዛ የማውቃቸውን ዩቲዩበሮችም ሆነ የተለያየ ሰው ማማከር ጀመርኩ እንደዚህ አይነት ፕሮብሌም አጋጥሞቸው የሚያካለው ብዬ ሰርች አደረኩኝ በዩቲዩብ ደረጃ በአካልም የማውቃቸው ዩቲዩበሮች ምናምን ነገር ጠየቁኝ በመጀመሪያ ሰጀስት ያደረጉኝ የመጀመሪያ የኔ የቻናል ስም መጀመሪያ ቻናሌን ስም የምታስታውሱት ከሆነ አፍሮ ሃክስ ነበር የሚለውና ሃከር ምናምን ነገር እና ኤፍ ወርዶች የሚባሉት እንደዚህ አይነት ወርዶች በምንም ከዩቲዩብ አግሪመንት ጋርና እንትን ያ እንትና የሚጣጣሙ ወርዶች አይደሉም እና ከዛ አንግል ተመልክቶት ይሆናል ብሎ የሆነሪ ሰጀስት አደረገኝ ለዛ የቻናል ስም ሃክስ የሚለውን አውጣው ብሎ ሰጀስት አደረገኝ ማለት ነው የዛ ሰዓት ምን አደረኩኝ ቶታሊ ከቻናሌ ላይ አፍሮ ሃክስ የሚለውን ስም ወደ አፍሮ ፊሽ የሚለው የራሴ ኒክኔም ወደ ሆነው ቀየርኩት ማለት የቻናሌ ስም መቀየር የመጀመሪያው የወሰድኩት እርምጃ ይሆናል ማለት ነው እና ቻናሌ ላይ በምንም ታምር የመጀመሪያም ጀምሮ ስለ ከሃከር ጋርና ከእንደዚህ አይነት ነገር ጋር የሚገናኝ ነገር የለውም ግን በቃ ኢንኬዝ ምክንያቱም ማሽን ስለሆነ እንትን የሚያደርገው ኦፕቲማይዝ የሚያደርገው በመጀመሪያ ከዛ የዩቲዩብ ላይ ሰዎች ሞኔታይዝ የሚያደርጉት ፕሮሰስ በኋላ ነው የሚጀምረው እና የዛ ሰዓት አንደርስታንድ አድርጎት እንደ ትክክለኛ የሰው አንደርስታንዲንግ እና ማገናዘብ ላይ ማሽኖች ያን ያክል ስላልሆኑ በየምን አደረኩኝ ከቻናሌ ላይ ከሃከርና ከእንደዚህ አይነት ነገር ጋር የሚገናኝ ነገር በመንታም አጠፋው ማለት ነው ከዛ ሁለተኛው ስቴፕ ያደረኩት ምንድነው ስቲል እንደዛ ማድረግ ምን አደረኩኝ ሰርች አደረኩኝ ከኔ ጋር እንደዚህ AdSense ፌል ኢረር ያደረገባቸውን ሰዎች ቪዲዮዎች ማየት ጀመርኩ ምንድነው ፕሮሰሱ ላይ በመትጀምሩበት ሰዓት እንትን ምን ያደርጋችኋል ሁለተኛው ስቴፕ ላይ ስትመርጡት ምንድነው የሚያደርግ you have an existing account or no ብሎ ነው የሚያስመርጣቸው አካውንት አላችሁ ከዚህ በፊት የአድሰንስ አካውንት ወይስ የለም እንደ አድሰንስ ህግ ከሆነ አንድ ሰው ሊኖረው የሚገባው የአድሰንስ አካውንት አንድ ነው በአንድ ሰው አይዲ ወይ አንድ ሰው ሊኖረው የሚገባው የአድሰንስ አካውንት በዛት አንድ ነው እንደ አድሰንስ ህግ ከሆነ ለዚህ you have an existing account ብሎ ጠየቀኝ ሌሎቹ ከእንደዚህ ተመሳሳይ ፕሮብሌም ያጋጠማቸው ሰዎች ምንድነው ያደረጉት በመጀመሪያ ካንደኛው ኢሜይላቸው ጋር አታች አድርገውት ከሆነ እኔ በመጀመሪያ ኢሜይል አታች አድርጌው ነበር ክሬት አድርጌ ግን የአፍሮ ሃክስ ምናምን በሚለው ስም ማለት ነው ሁለቴ ፌል አደረገብኝ ይሄም ከህጋችን ጋር የሚጣረስ ነገር አለው ብሎ ማለት ነው ከዛ ቪዲዮዎችን ሰርች ካረኩ ሰው ከጠየቁ በኋላ ምን አደረኩኝ do you have an existing account ብሎ ሲጠይቅክ ኖ ብላችሁ ሁለተኛውን ስትመርጡለታችሁ ከዚህ በፊት ምንም አካውንት የለኝም ብላችሁ ትመርጡለታችሁ ከዛ ምን ታደርጋችሁ አዲስ ኢሜል ምንም እንትን ያላደረጋችሁበትን አዲስ ኢሜል ታስገቡለታላችሁ ማለት ነው አዲስ ኢሜል ታስገቡለትና ምን ያደርግላችኋል ፕሮሰስ ማድረግ ይጀምራል ማለት ነው እና ምንድነው እንደዚህ AdSense ኢረር ወይ ፕሮብሌም ብሎ ፌል አድርጋችኋል ወይ ፊክስ አድርጉት ምናምን ብሎ ሲመጣላችሁ ማድረግ ያለባችሁ ነገር ምንድነው እንደኔ ከእንትናችሁ ጋር የሚገናኝ ከዩቲዩብ ህግ ጋር ይጣረሳል ብላችሁ የምታስቡት የምትስፈሩት ወይ ኮፒራይት ምናምን ነገር ምንም ነገር ከሌለባችሁ ምን ታደርጋላችሁ
do you have an existing account ብሎ ሲጠይቃችሁ ማለት ነው no I don't have an existing account ምንም አካውንት የለኝም AdSense አካውንት የለኝም ብላችሁ አፕላይ ታደርጉለታላችሁ። ሶ መጀመሪያ ሞላችሁትን ፕሮሰስ ማለት ነው የለኝም ስትል ወደ AdSense ፔጅ ይዟችሁ ይሄዳል። የዛ ሰዓት ምን ታደርጋላችሁ? ገብታችሁ AdSenseን ድጋሚ አፕላይ ታደርጉላታላችሁ። አፕላይ በምታደርጉት ሰዓት የAdSense ላይ የምትሞሉት ኢንፎርሜሽን በሙሉ የራሳችሁ ኢንፎርሜሽን ነው መሆን ያለባችሁ። አይዲያችሁ ላይ ያለበት የመኖሪያችሁ አድራሻችሁን ፖስታ ቤት ምን ኤቭሪቲንግ የምታስገቡት ምን ይሆናል? ትክክለኛ ሊጂት የሆነው ትክክለኛ አድሬሳችሁን ይሆናል ማለት ነው። ምክንያቱም AdSense ገንዘብ የሚልክልን ካምፓኒ ስለሆነ እናንተ ትክክለኛ ሰው ለመሆናችሁና ትክክለኛ ለመሆናችሁ ማረጋገጫ ስለሚፈልግ ምን ታደርጋላችሁ? እንደዛ ታደርጋላችሁ። ሶ ኢሜይላችሁን ቀይራችሁ እንደ አዲስ AdSense አካውንት ከከፈታችሁ AdSense ፕሮብሌም ፊክስ አድርጉ የሚለው ነገር ምን ማለት መፍታት ትችላላችሁ ማለት ነው። ሶ በእንደዚህ መልኩ ያደረጋችሁ የራሳችሁን የቻናላችሁ ምን ማለት ነው ፊክስ AdSense የሚለውን ፕሮብሌም ማለት ነው መፍታት ትችላላችሁ። አይ ሆፕ እንደዚህ ፕሮብሌም ያጋጥማችሁ በዚህ መልኩ መፍታት ትችላላችሁ ብዬ ኤክስፔክት አደርጋለሁ። ሰላማችሁ እንደመድረሻው ያብዛልኝ። ኢንፎርሜሽን ጠቃሚ መስሎ ከታያችሁ ላይክ አድርጉት። የቻናሌ ቤተሰብ ያላችሁ ሰብስክራይብ አድርጉ። የኖቲፊኬሽን ቤሉን በማብራት ሁሌ የምለቃቸው ቪዲዮዎች እንዳያመልጣችሁ ማድረግ ትችላላችሁ። ሰላም ሁሉ መልካም ጊዜ። ቻው ቻው።